بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه السلام عليكم ورحمة الله وبركاته يجي شاطر ريالي تشي دمس فايل متونو عربا غر ليالو سيتهتو تشاكنن يهي يسلام ويسلف دمس اتشني سماي مساسلوت انديت يالونو بر ميسا بسبوتنا كنسو جنزب ميكا مواتشو ميلوني هنا المالتنو وين من مالتي تشالا لهنن يتلانتن نواسو ميا يزاريو منافق بيوالو ይሄንን እነሱ ራሳቸው ስለሆነ የሚሉት ማለት ነው። አገር ላይ እዚህ አዲስ አበባ ያሉ ሴቶችን ለዲናችሁ ልትወጡ ድምጻችሁ ልታሰሙ ይገባል ይላሉ። ሂጃባቸው እንዲገፈፍ ሰበብ ይሆናሉ ማለት ነው። እነዚህ ቀስቃሾች ካሉበት ተቀምጠው ማለት ነው። እነሱ ውጭ አገር ተቀምጠው ሰውን ይቀሰቅሱታል። ሱብሃንአላህ። እንግዲህ ከዚህ በታች የምትሰሙት ድምጽ ፋይል አለ ማለት ነው። እንዴት ያደረጉ እንደሚቀሰቅሷቸው አረብ አገር ላይ እንዴት ገንዘብ እንደሚወስዱባቸው ማለት ነው። አላህ ማሻአላህ ማሻአላህ አጂብ አጂብ ሱብሃንአላህ። ዛሬ ጉርልን መለከት ነው ተአምርልን መለከት ነው። አንድህት 500 ሪያል አንድህት 500 ሪያል አንድህት 300 ሪያል አላሁ አክበር አላሁ አክበር አላሁ አክበር። ምንድነው ጽናት ሪያሎች ቁጥሩለት እንዴ ተፋችሁሳ ሞቅ ሞቅ አርጉት እንጂ ብቅ ብቅ ባሉ እንጂ ታም ታሪክ ለመስራት እኮ ዛሬ ተዘጋይታችኋል። አላሁ አክበር አላሁ አክበር እየመጡ ነው ሱመያዎች እየመጡ ነው። ሰማችሁት አይደል ምን እንዳለ? ዛሬ ጉድ ልንመለከት ነው ተአምር ልንመለከት ነው አለ። አንድህት 500 ሪያል አንድህት 500 ሪያል አንድህት 300 ሪያል አለ። አላሁ አክበር አላሁ አክበር አላሁ አክበር። ያው ተክቢር መጫወቻ ሆኗል ዛሬ። ካፊሩ አርቲስትም ይለዋል ተክቢር ይላል። እስልምናን እንደዚህ ካፊር ፖለቲከኞች መጫወቻ እስኪያደርጉት ድረስ ማለት ነው። ተመልከት ሌላ ደግሞ ምን አለ? ይሄው ሰብሳቢ ማለት ነው። ምንድነው ጽናት ሪያዶች ቁጥር 2 እንዴ ተፋችሁሳ ሞቅ ሞቅ አድርጉት እንጂ ብቅ ብቅ በሉ እንጂ አለ። ምንድነው የሚፈልገው? በዚች ሰከንድ ውስጥ 1300 የሳውዲ ሪያል ከነዚህ ምስኪኖች አገር ለቀው ትምርት አቁመው ቤተሰብን ረዳለን ብለው ከሄዱ እህቶች ላይ የጠፋችሁ ይባላል እንዴ? ምን እንዲሰሩ ነው የሚፈልገው? ታሪክ ለመስራት ዛሬ ተዘጋጅታችኋል? አላሁ አክበር አላሁ አክበር። እየመጡ ነው ሱመያዎች እየመጡ ነው። አሁን የፈለኩበት እዚህ ጋር ሱመያ የሚለውን ነው። ትላንትና ለነሱ ተጃጅለው የሰሩበትን ጥሪት አንስተው ሲሰጧቸው የነበሩትን ሱመያዎች እያሉ ይጠሩ ነበር። ዛሬ ግን ስለተቃረኗቸው ይቅርብን ነቅተናል፣ የእናንተ አካሄድ ፖለቲካ ነው ዲን አይደለም ብለው እርግፍግፍ አድርገው ዲናቸውን መማር ሲጀምሩ ነቃ ማለት ሲጀምሩ ሙናፊቅ የመንግስት ቅጥረኛ ተባሉ። ተመልከቱ እንግዲህ ከዚች አጭር ኦዲዮ ይሄን ሁሉ ጉዳይ አይተናል። እኛ ጥያቄ እንጠይቃቸዋለን። አንደኛ ምን ሰራችሁበት? በዚህ በሰበሰባችሁት ብር መስጂድ ነው ያሰራችሁበት? ቁርአን ኪታብ ነው ወደ ሀገር ያስገባችሁበት? ወይንስ ቲሸርት ነው ያሳተማችሁበት? ቲሸርት እናሳተማለን ምንም ይል ድምጻችን ይሰማ። ከመቼ ጀምሮ ነው ደግሞ ቲሸርት የሚታተመው? አረብ ሀገር ላይ ካሉ ሴቶች በሚበዘበዘው ብር ማለት ነው። ቲሸርት በማሳተምስ ሃይማኖት መች ተረድቶ ያውቃል? ቁማር ይሄ ፖለቲካ እኮ ነው። ቲሸርት እናሳተማለን ወይንስ የፖለቲካ መፈክር ያለበትን ፓምፍሌት ነው ያሳተማችሁበት? ድምጻችን ይሰማ እስከዛሬ ድረስ ያሳተማቸውን የበተናቸውን በትኖ ሮጦ ሄዶ ህዝብ ያስጨረሰባቸውን ፓምፍሌት አይተናቸዋል። አንድም ቦታ ስለ ዲን የለው ላኢላሃ ኢላላህ ትርጉሙ ይሄ ነው ሚል አይደለም። አርካኑል ኢስላም ይሄ ነው ሚል አይደለም። አህባሾች ይሄ ነው ኩፍራቸው ሚል አይደለም። በል እንዲያው አህባሽና አሽአሪ ሱፊያ የሚጋሩበት የሆነው ነጥብ እንዳይነሳ ይላል ድምጻችን ይሰማ። ሀዳሁሙላህ ማንነቱ ማይታወቅ። በሁለተኝነት የተውሂድ ትምህርት ሲሰጥ ሽርክና ቢድዓ ከነ ባለቤቶቻቸው ስናስጠነቅቅ ምንድነው የምትሉን? ጴንጤ ክፍለ ሀገር ያሉ ሙስሊሞችን በዱቄትና በዘይት እያከፈረ እናንተ እዚህ ትጨቃጨቃላችሁ ወይ ብላችሁ ለባጢል ለሽርክ ለቢድዓ ከነ ባለቤቶቹ ጥብቅና ትቆማላችሁ? እኛ እንጠይቃችኋለን። ይሄን ሁሉ የምትሰበስቡትን ብር እስቲ ጴንጤ ለሚያከፍራቸው በዘይትና በዱቄት ለሚድልላቸው ምስኪን ሙስሊም ድሃዎች ስጡት። ምንድነው የምትሰሩበት እናንተ በዚህ ብር? ሶስተኛ እነዚህን ሴቶች እንዲህ ገንዘባቸውን የምትገፏቸው ዲናቸውን እያስተማራችኋቸው ነው በእርግጥ? ወይንስ የማንም ጭፍን ተከታይ ኮሚቴው ካዘዘኝ መስሜ የለኝም ጆሮዬ ጥጥ ነው ተደፍኗል የሚል ሴቶችን ነው እያፈራችሁ ያላችሁት? ተመልከት። አራተኛ አላሁ ስብሓነ ወተዓላ ዘካን እንኳን ሲደነግግ ከመቶ 2.5 ነው፣ ያውም አንድ ዓመት ሙሉ ተተርፎበት የተቀመጠ ገንዘብ ከሆነ። አምስተኛ ከዚህ በፊት በሰበሰባችሁት ገንዘብ ላይ ተጣልታችሁ እንደነበር ይታወቃል። ስድስተኛ ትላንት ገንዘቧን ስትሰበስቧት ስትበዘብዟት የነበረችውን ሱመያ እያላችሁ የጠራችኋትን ዛሬ ሙናፊቅ ስትሉ አታፍሩም? አላህን አትፈሩትም? አታፍሩትም? ሱብሓነላህ። ውድ እህቴ ሆይ እቺ አጭር ያለች መልእክት ላንቺ ትሆናለች።
عرب اگر لای ببزات بر حسرتش سنت مکر در صوبش لبیت سب بر لکش برشینچ ارسود النزی سوچ دمو لدین نویالو تک ارام توش اند دینشین سات ماری هولت اگرش لکش تملسش دمو زیست مچی زی اگر یالو منیالو منی هل بر ریزامت تلچ من الله تیالوش تدارشن انکوان میفلگوت یانچین گنزب فلگای هونو بزو بالگی وندو چی یالو لهیوتش زاری بتاسبی ایشالش مقومش یه پولیتیکا زینا ستا دامچ کمقویت یه نبیو صلی اللہ علیہ وسلم سننا اندم گزی سات رجو سات ماریو بزی منگد بتموچی ای کوچشم تو کوچالشن جی زاریم بگنزبشی یه تچاوتو بشنو نگرم مواخیرالی اسما میکتاتا لی ودیه تیهوی تت انک አብረሻቸው በነበርሽበት ጊዜ እስቲ ስለ ላ ኢላሀ ኢላላህ ትርጉሙ ምንድነው አህባሽ ይዞት የመጣው የኩፍር አቂዳ ምንድነው አሽዓሪ ሱፊዮች የጥመት መንገድ ነው ወይስ አይደለም ይሄን ለምን አይነግሯችሁ ለምንድነው አሽዓሪዮች እንዲነኩባቸው ማይፈልጉት ለምንድነው መንዙማ ሲወገዝ ሚከፋቸው ለምንድነው ነሺዳ ሲወገዝ ሚከፋቸው ነቃበይ ህቴ ሆይ እንዲ ያደረጉ ነው ብርሽን ሚዘርፉት አንተ ውጭ ሀገር ተቀምጠ እናት እንደሌለ እህት እንደሌለ ሴት ልጅ እንደሌለ ሚስት እንደሌለ ቁጭ ብለህ እየቀሰቀስክ የአረብ አገር ሴቶችን ብር ምትበላ ሆይ ብትጠነቀቅ ይሻላል ወይ በዱንያ ወይ በአኺራቱ ወረዳታለህ ካልተውበትክ በቀር ምን ሰራችሁበት በብሩ 1.5 ሚሊዮን ተሰበሰበ ይባላል ምን አደረጋችሁበት አንዳንድ ምስኪኖች ቀንታችሁ ነው ወይ ይላሉ ማጭበርበር ማታለል ሰው ማደንዘዝ ምን ይቀናበታል ሚቀናበት እኮ በሱና ነው በተውሂድ ነው ስለዚህ አላህ ባሪያዎች ሆይ ከነዚህ ለዱንያም ለአኺራቹም ከመያዝኑላችሁ ሰዎች ተጠንቀቁ ከካፊር ፖለቲከኞች ጋር ደሞ አብረው ምን እየሰሩ እንደሆነ በአላሁ ሱብሃነሁ ወተዓላ ፍቃድ በሚቀጥለው ኦዲዮ ይለቀቃል አላሁ ሱብሃነሁ ወተዓላ ከጠሞ ማጥመም አላህ ይጠብቀን ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወሰለላሁ ዐላ ነብይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማኢን